እንኳን አደረሳችሁ አንድ ቀንም እግዚአብሔር ሳይፈቅድ ማለፍ አይቻለም አራት ዓመት ለአንዳንዶቻችን ትንሽ ነው ግን አራት ዓመት ከኖሩበት በእግዚአብሔር ፊት ትልቅ ነገር ነው ስለዚህ እንኳን ለአራተኛው ዓመት አጥቢያዋን ማለት ነው እንኳን አደረሳት እዚህ የምታመልኩ እንኳን አደረሳችው ነብይ ዘነበ እኔም ምስክርነት ትንሽ ሱም ነግሮኛል እግዚአብሔር ሲያከናውንልን ሲረዳን ሁልጊዜ ቆም ብለን ዳዊት እንዳለው እኔ ማን ቤቴስ ምንድን ነው ማለት ያስፈልገናል አንዳንድ ጊዜ እንደ ትልቆቹ ስሞች ስምን አደርጋለሁ ሲባል ያን ጊዜ ለዳዊት ማለት እናትን አባቱ ለተውት ወንድሞቹ እንደ እንግዳ ሰው ለሚያዩት እስቲ ለሹመት ሰው አምጣ ሲባል አባቱ እኮ ኮንሲደር አላረገው አፍተሮ ልሱ ማን ነውና ለጦር ሜዳም ልጆቹን ሲልክ ምልሻ ነው የላከው ሶስት ልጆቹ ምልሻ አርጎ ላከ የእስራኤል መንግስት በሳውል ዘመን ተጨነቀንና ለህዝብ አዋጅ አውጆ ምልሻዎች የሚሄደው ነበር አባት ጦረኞችም አልቀሩም። እና እዛ ደርሶ በጣም ከባች ግር ገጠማቸው አርባ ቀንና አርባ ል ጠዋትና ማታ መከራ ጎልያድ ይታያቸዋል ጠዋት በሰላም እንዳይውሉ ማታ ሲመሽ ይታያቸዋል ሲያቃዣቸው እንዲያድሩ መከራዩ ስንቃ ስንቅ አድርስ ነው የተባለው እሱ እና የሚገርም ነገር ነው እግዚአብሔር ለእናቴ ልጆች ለምንድነው የሚለው ለወንድሞቼ እንደሌላ ሰው ሆንኩባቸው እናትና አባቴ ትተውኛል እግዚአብሔር ግን ተቀበለኝ አንዳንዶቻችን ያደግ ሰው ያወቀን እግዚአብሔር ስለተቀበለን ማንም በማያቀን ዘመን እግዚአብሔር ማንም በጠግባችን ባልነበረ ዘመን እግዚአብሔር ነቢ ዘነበ ና ያላችሁ እግዚአብሔር ያዘልቅላችሁ መንገዳችሁን ያቅናላችሁ ምክንያቱም መጽሐፍ ቁድስ ሚናል አካሄዱን ለማቅናት ከሚራመድ ከሰው አይደለም የሰው መንገዱ ከእግዚአብሔር ዘንድ ይቀናል ስለሚል ነው ስለ ጥቅሱ ልናገርና ጥቅሱን ሳይ አንድ ሰውዬ ነገስታት አሉ እና ዳንኤል ምዕራፍ 1 ላይ ያያል በዳሪዎስ ዘመን ምን እየሆነ የደቡብ ንጉስ የምናምን ንጉስ እያለ የሚያያቸው አሉ ይዋጋሉ ይሄዳሉ ይዋጋሉ እና አንደኛው በተለይ በጣም ኃይለኛ ይሆናል በጣም እና በመርከብ ይመጣል በቅዱሱ ላይ በቅዱሳን ላይ ይናገራል የራሱን ፈቃድ ያደርጋል ቃል ኪዳኑ የታዉትን ይመለከታል ሰራዊቱን ያቆማል ግንቡን ያፍርሳል የርኩሰት ቃል ኪዳን ያቆማል ይላል እና ሰውየው ወይም ያ ንጉስ ማን ነው የሚለውን ዝርዝር ያለው ግን ቀጥታ አታክ የሚያደርገው በእግዚአብሔር ነገር ላይ ነው ዋናው ጦርነቱ በዚያን ዘመን ምን ይላል ፍቃዱን ያደርጋል ተመልሶን ቅዱሱን ቃል ኪዳን የተዉትን ሰዎች ይመለከታል የደከሙትን ሰዎች የዛሉትን ሰዎች ከእግዚአብሔር መንገድ የራቁትን ሰዎች ይመለከታል ከእርሱም ጋር ሰራዊት ያቆማሉ እነሱን አግኝቶ ማለት ነው መቅደሱንም ግንቡንም ያረክሳሉ የዘውትርን መስዋዕት ያስቀራሉ የጥፋትን እርኩሰት ያቆማሉ ምናልባት ጌታ የሱስ ከዚህ ጋር ሊሆን ይችላል የጥፋት እርኩሰት በኢየሩሳሌም ቆሞ ስታዩ ያለ ይህን ያረጋሉ ቃል ኪዳኑ የሚበድሉትን በማታለል ያስታል የሆነ ችግር ያለባቸውን ሰዎች በማታለል ያስታቸዋል በዚህ ክፉ ጊዜ ግን አንድ ቃል በጣም ደስ ይላል ነገር ግን አምላካቸውን የሚያውቁ ህዝብ ይበረታሉ ያደርጋሉ እውነተኛ ሰው የሚበረታው አምላኩን የሚያቅ ሰው የሚበረታው ሰው ሁሉ ስለበረታ አይደለም ሰው ሁሉ ከበረታማ ማንም ይበረታል ዙሪያው ዙሪያው ሲደክም ዙሪያው ሲጨልም ማብራት ዙሪያው ሲደክም መበርታት ለደከመውም ጉልበት መሆን ያስፈልጋል ስለዚህ እየበረታ ሄደ የሚለው እየደከሙ ሄዱም ስላሉ እየበረቱ ሄደ ግዴታ ነው የኢትዮጵያ ቤተ ክርስቲያን እግዚአብሔር በሁለት ነገር እንዲባረካት የኔ ጸሎት አንደኛ እርሱን በማወቅ ምእመናን እወቁት እርሱ ከማንም በላይ እርሱን ወቁ ከማንም በላይ እርሱን ውደዱ አታስጠጋልብህን ለሌላ ነገር እኔ ባለቤትም በጣም ነው ወደው እሷም በጣም የምትወደኝ ግን ልቤ ለሰ አልሰጠው ማለት ምን ማለት ነው ዋናውን ቦታ ኢየሱስ ነው የተቀመጠው ዋናውን ቦታ ለማንም አይሰጥም እሱ ገብቷቸዋል ዋናው ቦታ ለማንም አይፈቀድም አይ ብሎ ጠጋ የሚያል አይሆንም ሞልቶ ነው ተዳ ተዳብሎ አይቀመጥም ስልሽ አስወጣው በፈለክበት መንገድ ይወጣል ክርስቶስ ነው በልቤ መሙላት ያለበት የጸዳ በደሙ የነጻ የተዘጋጀ ቦታ ለጌታ ያስፈልገዋል የመጨረሻ ውራት ላይ ምናለ። ሂዱና ሰው ታገኛላችሁ ተከተላችሁ ትሄዱ የተነጠፈ ድራሽ ታገኛላችሁ ከዛ ለጌታ ያስፈልገዋል በሉ ሰውየው እኮ ለመጻተኛ ነበር ያዘጋጀው ለጌታ ያስፈልገዋል የእኔ ልብ ከማንም በላይ ለጌታ ያስፈልገዋል ስለዚህ የምንበረታው በራሳችን ኃይል አይደለም አያልም በኃይሉ አይበረታም የምንበረታው ህይወታችንን ለጌታ ስንሰጥ ስለዚህ እግዚአብሔርን እንወቅ እግዚአብሔርን እንፍራ በእሱ ፍቅር እንበርታ እየበርታን እየበዛን እንሂድ በሰው የሚታመን ስጋ ልባሹን ክንዱ የሚያደርግ ልቡን ከእግዚአብሔር የሚመልስ የተረገመ ይሁን ይላል መጽሐፍ እምነቱ እግዚአብሔር የሆነ ሰው የተባረከ ነው ይላል በጣም ብዙ ነን አሁን በተለያየ ቦታ ብዙ ነን ስንበዛ ከማንም በላይ እግዚአብሔር መፍረት አለብን ያበዛን እግዚአብሔር እንዳያሳንሰን እንዳይቀጣ በቅድስና የመኖር ጉዳይ ኦፕሽናል አይደለም እኛ በስነ መልኩ ኮር የሚባሉ ኮርሶች አሉ ያን ካልተማርክ አትመረቃት ቅድስና ኮር ነው ዋና ነው የመጀመሪያ ጉዳይ ነው እግዚአብሔር እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሆኖ ብለል። ቅዱስና ሌጋሊስት በመሆን አይገኝም መንፈስ ቅዱስ ግን አቅም ይሰጠናል ኃጢአትን አሸንፈን ለመኖር አቅም ይሰጠናል እስቲ እንደ ሰማይ ይጸዳል እንደ ከዋክብት ብዙ ሰዎችን ወደ እግዚአብሔር የሚመልሱ ያበራሉ እንደተባለው የክርስቶስ ብርሃን በእኛ ላይ ይብራ በሱ ጸጋ እንድንበረታ ኃይሉን አቅሙን ይስጠን መበርታት በእግዚአብሔር ነውና የጌታ ሰላም ከሁላችሁ ጋር ይሁን